በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬ ደግሞ ስለ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ታሪክ ልናጋራችሁ ወደናል። ውድ ተከታታዮቻችን፣ ሚዲያችን ላይክ፣ ሸር እና ሰብስክራይብ በማድረግ አብሮነታችሁን ታሳዩን ዘንድ በኃያሉ እግዚአብሔር ስም እየጠየቅን ወደ ዕለቱ መርሃ ግብራችን አመራው። ቅዱስ ላሊበላ ውቅር አብያተ ክርስቲያን፣ ቃላት የማይገልጸው ጥበብ። ስለ ላሊበላ ውቅር አብያተ ክርስቲያናት ብዙ ብጽፍ የሚያምነኝ ሰው መኖሩ በጣም ያጠራጥረኛል። እስካሁን ያልኩትንም እንኳን ቢሆን ውሸት ነው ይላሉ። ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ ይለናል ፍራንሲስኮ አልቬሬዝ። ላሊበላን የጎበኙ ሁሉ የሚስማሙበት አንድ ነገር አለ። ይኸውም በዓይናቸው ያዩትንና በእጃቸው የዳበሱትን ጥበብ በቃላት አሟልተው መግለጽ አለመቻላቸውን። መጽሐፍ እንደ ማየቱ እንዳልቀለላቸው ለማሳየትም ቃላት ላሊበላን ለመግለጽ ሰነፉብን ይላሉ። በ16ኛው ክፍለ ዘመን ኢትዮጵያን ሲያስስ የነበረው ፖርቹጋላዊው ካህን ፍራንሲስኮ አልቬሬዝ ደግሞ ስለ ላሊበላ ያየሁትን ሁሉ በቃላት ብጽፈውስ ማን እውነት ነው ብሎ ያምነኛል ብሏል። ቀደምት ኢትዮጵያውያን ግን የላሊበላ ጉብኝታቸውን በሁለት ስንኝ ብቻ ቃላትን እንዲህ አዘዘዋቸው ነበር። ዓይኔ አለማዬ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ እያሉ። እነዚህ ዓለምን ከማየት እኩል የተደነቁት የላሊበላ ውቅር አብያተ ክርስቲያናት የሚገኙት በቀድሞዋ ሮሃ በአሁኗ የላሊበላ ከተማ ውስጥ ነው። ላሊበላ ከአዲስ አበባ 700 ኪሎ ሜትር፣ ከባህር ዳር 330 ኪሎ ሜትር፣ ከወልዲያ ደግሞ 168 ኪሎ ሜትር እርቀት 2480 ሜትር አማካይ ከፍታ ላይ ስትገኝ ለኑሮ ተስማሚ የሆነ ወይነ ደጋ አየር ንብረት ታድላለች። ላሊበላ በውስጧ የሚገኙት እጹብ ድንቅ ውቅር አብያተ ክርስቲያናት ምክንያትም በዓለም መድረክ ከታላላቅ ከተሞች በላይ ስሟ የገነነና ለጉብኝት ተመራጭ ከተማ ናት። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ ኢሮፓውያን አቆጣጠር በ1978 በዓለም ቅርስነት የተመዘገቡት እነዚህ የላሊበላ ውቅር አብያተ ክርስቲያናት በ12ኛው ክፍለ ዘመን በቅዱስ ላሊበላ ከወጥ አለት እንደተፈለፈሉ ታሪክ ይመሰክራል። በሶስተኛው ምድብ የሚከፈሉት አብያተ ክርስቲያናቱ በመጀመሪያው ምድብ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ ሚካኤል ወይንም ቤተ ጎለጎልታ፣ ቤተ መስቀል፣ ደብረ ሲናና ቤተ ደናግል ሲመደቡ፣ ሁለተኛው ምድብ ቤተ አማኑኤል፣ ቤተ መርቆሬዎስ፣ ቤተ ገብርኤል ወሩፋኤልና ቤተ አባ ሊባኖስን ሲይዝ፣ በሶስተኛው ምድብ ደግሞ ቤተ ጊዮርጊስ ይገኛል። በየምድቡ የሚገኙ 11ዱም አብያተ ክርስቲያናት ሁሉም ማራኪና እጅግ አስገራሚ ቢሆኑም በመጠንና በረቂቅ የኪነ ህንፃ አሰራር ጥበባቸው አንዱ ከሌላው ይለያያሉ። በምድብ አንድ የሚገኙ አብያተ ክርስቲያናትን ስንመለከት በምድብ አንድ የሚገኙ ውቅር አብያተ ክርስቲያናት በምድራዊ ኢየሩሳሌም የተወከሉ ሲሆን ሰሜን አቅጣጫ ላይ ይገኛሉ። በዚህ ምድብ በቅዱስ ላሊበላ መጀመሪያ እንደተሰራች የሚታመነው ቤተ ማርያም ትገኛለች። ቤተ ማርያም የተፈለፈለችው ምድር ቤትና ፎቅ ሆና ሲሆን ክፍሎቿ፣ አምዶቿ፣ በርና መስኮቶቿ ሁሉም ሃይማኖታዊ ምሳሌ እየተሰጣቸው የተሰሩ ናቸው። ለአብነትም ፎቁ ላይ የሚገኙት ሰባት ክፍሎች የሰባቱ ሰማያት ምሳሌ፣ 12ቱ አምዶች የ12ቱ ሐዋርያት ምሳሌ፣ እንዲሁም የክርስቶስ ህቡዕ ስሞች እንደተጻፉበት የሚታመነው 13ኛው አምደ ብርሃን የወልድ እግዚአብሔር ምሳሌ ናቸው። ቤተ ማርያም ከሌሎች ውቅር አብያተ ክርስቲያናት በተለየ ጥንታዊ ስዕሎች የሚገኙባት ድንቅ ቤተ ክርስቲያን ናት። ከውቅር አብያተ ክርስቲያናቱ በግዝፈቱ ቀዳሚ የሆነው ቤተ መድኃኔዓለም የሚገኘው በዚሁ ምድብ ነው። ቤተ መድኃኔዓለም
ከስፋቱ ጋር ተያይዞ 38 የውስጥና 34 የውጭ በድምሩ 72 አምዶች አሉት። ቤተክርስቲያኑ በገብረ ታምራቱ ብዙ የሚታወቀው የአፍሮ አይገባ መስቀል መገኛም ነው። ሌሎቹ በዚህ ምድብ የሚገኙ አብያተ ክርስቲያናት ማለትም ቤተ መስቀል የተወሰነ ክፍሉ ከዋሻ ጋር በመያያዙ፣ ቤተ ደናግል ዋሻ ውስጥ በመሰራቱና ቤተ ሚካኤል ወይንም ቤተ ጎልጎልታና ቤተ ደብረ ሲና አንድ ጣራ በመጋራታቸው የተለየ ገጽታንና ውበትን የተላበሱ ናቸው። በምድብ 2 የሚገኙ አብያተ ክርስቲያናትን سنመለከት ደግሞ በምድብ 2 የሚገኙ ውቅር አብያተ ክርስቲያናት በሰማያዊ ኢየሩሳሌም የተወሰኑ ሲሆን በሰማያዊ ኢየሩሳሌም የተወከሉ ሲሆን ከመጀመሪያው ምድብ ደቡብ አቅጣጫ ላይ ይገኛሉ። በዚህ ምድብ በረቂቅ ኪነ ህንጻ ጥበብ በመሰራቱ ጎብኚዎችን የሚያስደምመው ቤተ አማኑኤል ይገኛል። የቤተ አማኑኤል በጽራ አርያም አምሳል ውጫዊ ገጽታ የቀደመውን ያክሱማውያን ኪነ ህንጻ ጥበብ መሰረት እጅግ ተውቦ በፎቅና ምድር ቤት የተሰራ ልዩ ቤተክርስቲያን ነው። ቤተ ገብርኤል ወሩፋኤል በቅርቡ ጥገና ተደርጎለት በጥሩ ሁኔታ የሚገኝ ቤተክርስቲያን ነው። ቤተክርስቲያኑ በፎቅና በምድር ተከፍሎ የተሰራ ሲሆን መቅደሱ ሲሰራ መግቢያ አልነበረውም። ሌላው በዚህ ምድብ የሚገኘው ቤተክርስቲያን ቤተ አባ ሊባኖስ ነው። ቤተ አባ ሊባኖስ ዙሪያው ወይንም ግድግዳው በልዩ ጥበብ አለቱ ተጠርቦ የተሰራ ሲሆን ጣሪያው ከአለት ቋጥኙ ጋር እንደተያያዘ ይገኛል። ቤተ መርቆሪዮስ ደግሞ በገነት አምሳል የተሰራ በዚህ ምድብ የሚገኝ ቤተክርስቲያን ነው። ከዚህ ቤተክርስቲያን የሚያደርስ የጨለማው ዋሻ መንገድ አለ። የጨለማው ዋሻው የሲኦል ምሳሌ እንዲሆን ተደርጎ የተፈለፈለ ሲሆን መንገዱ ተጠናቆ ከዋሻ ሲወጣ በገነት የተመሰለው ቤተ መርቆሪዮስ ይገኛል። ለዚህም ነው በርካታ ማኞች ብርሃን በሌለበት የዋሻ መንገድ ተጉዞ ዋሻውን ሲወጡ ከኩነኔ ወደ ጽድቅ ወይንም ከሲኦል ወደ ገነት እንደተሸጋገሩ የሚቆጥሩት። ይህ የዋሻው ውስጥ የጨለማ መንገድ ለማኞቹ ብቻ ሳይሆን ለጎብኚዎችም ልዩ ስሜትን የሚፈጥር አስደሳች ገጠመኝ ነው። በምድብ 3 የሚገኙ ቤተክርስቲያናትን سنመለከት ቤተ ጊዮርጊስ በምድራዊና ሰማያዊ ኢየሩሳሌም ምድብ ከተወከሉት አብያተ ክርስቲያናት ደቡብ ምዕራብ አቅጣጫ በቅርብ ርቀት በ3ኛው ምድብ ብቻውን የሚገኝ ቤተክርስቲያን ነው። ቤተ ጊዮርጊስ በውብና አስደናቂ አሰራሩ ምክንያት ከኢትዮጵያውያን አልፎ በዓለም ህዝብ ዘንድ ሁሉ በልዩ ሁኔታ የሚታወቅና የሚደነቅ ቤተክርስቲያን ነው። ብዙ ጊዜም የላሊበላ ውቅር አብያተ ክርስቲያናት ሁሉ ምልክት ተደርጎ ይወሰዳል። ቤተ ጊዮርጊስ የቅዱስ ላሊበላ የመጨረሻ ስራው ሲሆን በኖህ መርከብ አምሳል የተሰራ ነው። ቤተ ክርስቲያኑ በመስቀል ቅርጽ ከላይ ወደታች እጅግ አስገራሚ በሆነ ጥበብ ተፈልፍሏል። በአሰራር ጥበቡ ረቂቅነት ጎብኚዎችን ሁሉ በአግራሞትና በአድናቆት አፍ የሚያስይዘው ቤተ ጊዮርጊስ 12 ክፍት መስኮቶች፣ 9 ዝግ መስኮቶች፣ 3 በሮችና 7 ደረጃዎች አሉት። የጸበል ቦታና አነስተኛ ዋሻዎችንም ከቤተ ክርስቲያኑ በቀኝና በግራ ይገኛሉ። ከላይ በሶስት ምድብ የቀረቡት በቅዱስ ላሊበላ በ12ኛው ክፍለ ዘመን የተፈለፈሉት 11 አብያተ ክርስቲያናት ሁሌም ቢታዩ ድንቅና የማይጠገቡ ናቸው። ለዘመናት የቆየ የውሃ ማፋሰሻ ቦዮችና ከአንዱ ቤተ ክርስቲያን ወደ ሌላው በቀላሉ መንቀሳቀስ የሚያስችሉ የእግረኛ መንገዶችም አሏቸው። እነዚህ ውድ ቅርሶች ከጉዳት ለመጠበቅ ከአመታት በፊት ለተወሰኑት መጠለያ ተሰርቶላቸዋል። በላሊበላ ከተማና አካባቢው እነዚህን እጹብ ድንቅ ቅርሶች ብቻ አይደለም ያሉት። በዙሪያዋ ከላሊበላ ውቅር አብያተ ክርስቲያናት መፈልፈል በፊት እና በኋላ የተሰሩ በርካታ አብያተ ክርስቲያናት ይገኛሉ። ከሃይማኖታዊ የመስህብ ቦታዎች በተጨማሪ እንደ አቡነ ዮሴፍ አይነት ማራኪ የተፈጥሮ መስህብ ቦታዎችም አሉ። ጎብኚዎቹ በምቹ የላሊበላ ከተማ አገልግሎት ሰጪ ተቋማት ማረፊያቸውን አድርገው በቅርብ ርቀት የሚገኘውን የማይረሳ ትዝታ የሚያጎናጽፍ ሐሴትን የሚፈጥሩና መንፈስን የሚያረኩ የመስህብ ቦታዎችን መጎብኘት ይችላሉ። በላሊበላና አካባቢው እንደ ማይ ማርያም፣ ቀደምት ሚካኤልና ወፋርግፍ ሚካኤል ቤተክርስቲያንን የመሳሰሉ የአርኪኦሎጂ ጥናትና ምርምር ስራዎችም ይገኛሉ። ውድ የሄብሮን ሚዲያ ተከታታዮቻችን እነዚህንና መሰል ሃይማኖታዊ እና መንፈሳዊ እንዲሁም ታሪካዊ ክዋኔዎችን እናስደምጣችኋለን። ሚዲያችን
ላይክ ሼር እና ሰብስክራይብ በማድረግ አብራችሁን እንድትሆኑ በድጋሚ እየጠየኩኝ እግዚአብሔር አስጀምሮ ስላስጨረሰን ለዘላለም የተመሰገነ ይሁን አሜን።